ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የስፒነች ጥቅል ነው። ለዚህ ስራ የሚያስፈልገኝ እዚህ ጋር ሽንኩርት አቅርቤያለሁ። እዚህ ጋር ደግሞ ፓርስሊ አቅርቤያለሁ። እዚህ ጋር ተቀቅሎ የተከተፈ ስፒነች አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ቀዩ ቃሪያ ወይም ደግሞ ቤል ፔፐር የሚላቅ ከተፍ ያለው እዚህ ጋር ደግሞ የተፈቀፈቀ ካሮት እዚህ ጋር ደግሞ ቺዝ አለኝ። ማንኛውንም ቺዝ የፈለጋችሁትን ቺዝ መጠቀም ትችላላችሁ። እዚህ ጋር 4 እንቁላል አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ብላክ ፔፐር አለኝ፣ ቆንዶ በርበሬ ማለት ነው። እዚህ ጋር ደግሞ ነጭ ጨርቅ አቅርቤያለሁ። እዚህ ጋር ደግሞ ጎድጓዳ ሳህን አቅርቤያለሁ ማለት ነው። እዚህ ጋር የመጋገርበት አቅርቤያለሁ ማለት ነው። አሁን ወደ ስራው እንሄዳለን። ተከታተሉ። አሁን መጀመሪያ የከተፍነውን ስፒነች እንደዚህ አጠላዋለሁ በነጭ ጨርቅ ማለት ነው። እንደዚህ አድርገን ጭምቅ አድርገን ውሃውን እናወጣዋለን ማለት ነው። በመቀጠል የጨመቅነውን እዚህ ጋር አስቀምጣለን ማለት ነው። አሁን በመቀጠል እንግዲህ እንቁላላችንን እና ቺዙን እና አንድ ላይ እናቀላቅላለን። እዚህ ጋር እንቁላሉ የሚያስፈልገን ነጩን ፓርት ብቻ ነው የምንጠቀመው፣ ቢጫውን አንጠቀምም። ሶስት እንቁላል ነጩን የሶስት እንቁላል ነጩን ነው የምንጠቀመው። ከዛ ቺዙን 1 ካፕ ቺዝ እንጨምራለን። ጨውና ብላክ ፔፐር ትንሽ እናደርጋለን። ሳይበዛ በትንሹ ከዛ በመቀጠል ወደ መጋገሪያ ቦታ አስተካክላለሁ ማለት ነው። አሁን ያቀላቀልኩትን ወደ ትሪው ጨምራለሁ ማለት ነው።
እንዲ አስተካክዬ ከጨረስኩ በኋላ ኦቭኔን 400 ላይ አድርግና ለ15 ደቂቃ አበስለዋለሁ ማለት ነው። ተመልካቾቼ አሁን እንግዲህ የሚቀጥለው ትንሽ ዘይት ሽንኩርት አረጋለሁ። ቀደም ያሳየኋችሁን እዚህ ጋር ጠብሳቸዋለሁ ማለት ነው። ዘይት አናበዛም፣ ትንሽ ዘይት ነው የምናደርገው። በመቀጠል ቤል ፔፐራችንን እንጨምራለን። ቀዩን የተከተፈ ቃሪያ ማለት ነው። ከዛ በመቀጠል የተፈቀፈቀውን ካሮት እጨምራለሁ። በመቀጠል የተከተፈውን ፓርስሊ ጨምራለሁ። አሁን ትንሽ ጨውና ብላክ ፔፐር ወይም ደግሞ ቁንዶ በርበሬ እጨምራለሁ ማለት ነው። ጨርሰናል። አሁን ወደሚቀጥለው ደግሞ እንሄዳለን። ተመልካቾቼ ይሄን ይመስላል። እንደዚህ ሆኖ ወጥቷል። አሁን እገለብጠዋለሁ ማለት ነው። ከገለበጥኩ በኋላ መልሼ እመልሰዋለሁ ቦታው። የገለበጥኩት ከወረቀቱ ጋር ለማላቀቅ ነው። እንደገና ደግሞ የፊቱን ወደ ኋላ ነው የምናረገው፣ የኋላውን ነው ወደፊት የምናደርገው። ከዛ በመቀጠል
መጀመሪያ የሰራሁትን አንድ እንቁላል ጨምሬ አቀላቅለዋለሁ ማለት ነው። ይሄን አንዱን እንቁላል ስጠቀም ሁሉንም ነው የምጠቀመው። ከዛ አቀላቅለዋለሁ። ካቀላቀልኩ በኋላ ወደ ተጋገረው እንትን ጨምረዋለሁ። የኦቨን ፔፐር መቀየር አይጠበቅባችሁም። በዚሁ ላይ መጋገር ትችላላችሁ። እንዲህ ካደረኩት በኋላ አጠቃልለዋለሁ። እንደዚህ ከተቀለልኩት በኋላ ከ20 እስከ 25 ደቂቃ ባለው ውስጥ ኦቨን ውስጥ 400 ዲግሪ ላይ አድርጌ አበስለዋለሁ። ተመልካቾቼ እንደዚህ እንዳያችሁት እንግዲህ በጣም ያማረ ቆንጆ ሆኗል። ከፈለጋችሁ ለምሳም ሆነ ለራት ለቁርስም በፈለጋችሁበት ሰዓት መጠቀም ትችላላችሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር ማድረጋችሁን እንዳትረሱ። ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጋችሁ የደውል ምልክቷን መንካታችሁን እንዳትረሱ። የምለቃቸውን ቪዲዮ ቶሎ እንዲደርሳችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ቻው። የዛሬን ጨርሻለሁ። ባይ